سلام لنا أنتم في برنامج أنت كتاتا وش هيه يا مدام كم بمسيا من ناكر بلاشو من فسوي التلفزيون برنامج أنتو عندما مسمى تاجوال زاري كمسكرنة برنامج أنتو عند عندا جيلا شو كرب يالله نبي يشيت لا متشي خني غاري جنيل نبي مقاندنا متاهل مقاندنا عندي مسكرنة هون عند كتاتا لو بجيت أفكر قبل زاجوالو برنامج بس لوت تجمر لنا لا አምላካችን እግዚአብሔር ሆይ እንንጊዜና ድል በፊት ስለሰጠን ስምህ የተባረከ ይሁን። ይህን ምስክርነት በየስፍራ ሆኖ ለሚሰሙ ሰዎች ሁሉ የሚቀርላቸው ነገር አንተ በመንፈስ ቅዱስ ኃይል እንድትሰጣቸው እንለምናለን። አሜን። ቃልን እየሰሙ ሰዎች ዛሬ የሚፈወሱ ታምራት በሕይወታቸው ይሁን። አሜን። በመካከላችን ተገኝ። አሜን። በጌታ በኢየሱስ ስም። አሜን። ጌታ ይባርክ። አሜን። እንግዲህ በድጋሚ እንኳን ደህና መጣህልን እንላለን። እንኳን ደህና ቆየልህ። የት ነው የምታገለግለው? የት ነው የምትኖረው? የትዳር ሁኔታ ምን ይመስላል? ዛሬ ማን እንደሆንክ እስቲ ግለጽልን። እኔ አሁን የሚኖረው በአዲስ አበባ ነው። ነብዬ ሽጥላ መች ይባላል። ያው በአዲስ አበባ በሙሉ ወንጌል 2000 ላይ ነው ነብይ አርጎ ሾሙኝ። በፊት ወንጌላዊ ነበርኩ ለረጅም ጊዜ። በዚህ ከተማ በዚህ ጸጋ የሚቀድሙኝ ሰዎች የሉም ብዬ ሳይሆን በሙሉ ወንጌል ግን በዚህ ከተማ የመጀመሪያ ነብይ ነኝ። ስጸልይልኝ ስለ ጸጋው ቅና ስሰጡ በመገናኛ ሙሉ ወንጌል አጥቢያ እና የተወለድኩበት ምራብ ወለጋ አንፍሎ ወረዳ ልዩ ቡርቀበሌ ቡንጋ በሚባል ቦታ ነው ተወለድኩት። ጌታን ያገኘሁት ግን ሄነቼ ሙሉ ወንጌል አጥቢያ ይባላል። ከአንድ እስከ 6 የተማርኩት እዛው ነው። ሃይ ስኩል ከለመጠቃላይ ነው የተማርኩት። እዛ ያለው ነው ወንጌላዊ አድርጎ የጸለውልኝ። አባቴና እናቴ ወደ 11 ከአባቴና እናቴ የተወለደን ወደ 11 ሰዎች ነን። እኔ በአምስተኛ ላይ ነው ተወለድኩ። አባቴና እናቴ ኦርቶዶክስ እምነት ተከታይ ናቸው። ከዛ መካከል በጋብቻ ከኔ ቀድማ ወደዛ የነቼ ወደሚባል ያገባችት ነበረች። ታላቄ እኔን ያሳደገችኝ እሷ ከኔ ቀድማ ነው ጌታን ያገኘችው። በሷ በኩል ተመሰከረልኝ። ያው በስድስት አመቴ ነው ጌታን ያገኘሁት። ከ1973 ጀምሮ ማለት ነው። እድሜ የኔን እድሜን በዚህ ማግኘት ይችላል። እና እዛ ጌታን አገኘው በመንፈስ ቅዱስም ተሞላው። ኤሌመንተሪ ማይስኩልም ይያለው ያው በጌታ ነኝ። ሙሉ ጊዜ እስከሚሰጥ በኋላ ማለት ነው። ከትምህርት በኋላ ማለት ነው። አዎ እዛው ቤተክርስቲያን። አዎ እዛው እንቺ ሙሉ ወንጌል በርግጥ እኔ ጌታን ተቀበልኩት ጊዜ ጌታ ስለረዳኝ እንጂ ልጅ ነበርኩ። በዛ ላይ ስደት ነበረ። ጌታን ተቀብዬ በሶስት ወር ነው ትልቅ ስደት ደረሰብን። እና ቸርችስ ከመዘጋ ድረስ ማለት ነው። ትልልቆች ስለነበሩ እነሱ ተያዙ። ያው እኔ ልጅ ስለነበርኩ የያዘኝ ሰው የለም። ስንቅ ያመላለስኩ ግን ልጅም ቢሆን በታሰሩበት ወንድሞች ወገኖችን እየጠየቅ ነበር። ይገርማል በምራብ ወለጋ በተለይ ቀለም አውራጃ ይሄ የነቻ ጥቢያ ብዙ የሙሉ ወንጌል ቸርቾችን የተከለ ቸርች ናት። ከስደቱ በኋላ አንዳንዶቹ ስደቱን ያደረሱብን ሰዎች መጡና ጌታን አገኙ። ራሳቸው ሊሰልሉን መጥተው ጌታን ተቀበሉ። መጨረሻ ላይ የቀበሌው ሰዎች ለቀመንበሩም ጴንጤ ነበር። ካድሬዎቹም አብዛኛዎቹ ጴንጤ ነበሩ። ስለዚህ ከደምብደሎም ከግዳሚም ከገርጌዳም አንዳንዴ ከአዲስ አበባ ከነቀምትም ሰዎች መጥቶኛ ጋር ነበር የሚጠመቁ። ምክንያቱም እግዚአብሔር ምድሪቷን ቀበሌውን ስለሰጠን ሰዎች ስናጠምቅ ሚሊሻዎች ናቸው የሚጠብቁ። የተለየ ነበር። በዛ በደርግ ጊዜ ራሱ ወደ 31 ብረቶች ነበሩን እዛ አከባቢ። 31 ብረቶች በዛ ስደት ውስጥ ና ሰዎች በመንፈስ ቅዱስ ይሞላሉ።
እኛም ሶስት ቀን ብቻ አስተምረን ነበር የምናጠምቃቸው ሰዎችን ሐሙስ ይመጡና ይሁድ ማታ እናጠምቃቸው አለ። ነጻነትም ስላለ እግዚአብሔር የሰጠን ነጻነት በመንግስት አንጻር አይደለም በቀበሌው ነው የሰጠን። ያቺ ነች ለብዙዎች ረፍት ትሁን ብሎ ነው መሰለኝ ጌታ ይረዳን። መጥቶ ሲይዙ ራሱ ወይ ከወረዳ ወይ ካውራጃ ደንነቶች ሲሰልሉን ካለውን በስተቀር በቀበሌው አልፎ አሳልፎ የሚሰጠን ሰው አልነበረ። ያ ደግሞ ለእግዚአብሔር ስራ ምቹ ጊዜ ነበረ። የፈውስ አገልግሎት በኃይል ይካሄድ ነበረ። ነፍሳት ይድኑ ነበረ። የውሃ ጥምቀትና ይካሄድ ነበረ። የግላችን ቸርች የለንም። ቸርቻችን ተዘግቷል። ግን በየቦታው አንደርግራውንድ ጥሩ እንቅስቃሴ ጥሩ ሪቫይቫል የነበረበት ነው። ለጥምቀትና ለመንፈስ ቅዱስ ሙላት ሰው ሲፈልግ ወደ እነች ሄዱ ነው የሚባለው። ከደምደሎም ከሌላ ቦታም ሰዎች ወደኛ ነው የሚልኩ። እግዚአብሔር ይመስገን። ቦታ አዘጋጅ ስፍራ አዘጋጀ ጌታ ስፍራ አዘጋጀ። ያኔ ይሰልሉ ሲመጡ አንዳንዶቹ ያው የምንናገራቸው ልሳኖች ያው ዲ የሚባልም አለ አይደለ? አንዳንድ የልሳን ቋንቋዎች አሉ። ና ወንበዴዎች በመካከላቸው አሉና አውጡ ውጭ የምታናግሩት በሬዲዮ ይላሉ። እኛ መካከል ሬዲዮ ሁሉ ሲፈልጉ ነበሩ። ማለት መገናኛ ከወንበዴዎች ጋር ይላል እና ድርግ ያኔ ጫካ ያሉት እኛ ያ ወደ ሰማይ ነው እንጂ ወደ የትም ምንም ግንኙነትም አልነበረንም። ግን ትልቅ እግዚአብሔር ስራ በእኛ ህይወት ጌታ ሰርቷል። በጌታ የቀደሙኝ ሰዎች አሉ። በእነሱ መካከል ነው ያደግኩት። በዛ ጥቢያ ግን የመጀመሪያ ሙሉ ጊዜ አገልጋይ ነኝ። ጊዜ እንደሰጠሁት እግዚአብሔር በፊት ለፊት የጠራኝ እግዚአብሔር ይመስገን እኔን ነው እዛ መካከል ማለት ነው። ከዛ ወዲት ምን ያህል ቆይተ ነው ወደ አዲስ አበባ የመጣው? እዛ ብዙ ነው። እስከ 1993 እዛ ነው የቆየው። ከዛ በኋላ እንግዲህ ስደት አብቅቶ ቆይታል ማለት ነው። እዛ አገልግላችኋል? አዎ። እኔ እዛ ብዙ ተስፋፍታችኋል ማለት ነው? አዎ። እኔ 1981 ከትምህርት በኋላ እስከ 1982 ጀምሮ ነው ጊዜ እኔ ሰጠሁት፣ ሙሉ ጊዜ ማለት ነው። ስለዚህ በተለይ 83 ደርግ ሲወርቅም ደግሞ በየቦታው ቸርቾች ሲከፈቱ የተደራጀች ቸርች እኛ ነበረች እና በየቦታው ገልጋዮችን እያሰማራን ብዙ የጌታ ስራ ተሰርተዋል። ክብር ለእግዚአብሔር ይሁን። ከዛ ከአራት አመት በኋላ እስከ 1986 ሙሉ ጊዜን ሰጥቼ ማለት ነው። ያው የጊዜውን ሁኔታ አንተ ታውቃለህ። ቸርችን ብዙ የተደራጀ ነገሮች የሉ። እኔም ደግሞ ጥሩ ጴንጤና ጥሩ ተማሪ ጥሩ ሰራተኛ ሁኜ ጌታን ማገልገል የሚፈልግ ሰው ስለነበርኩ 86 ጌታን ያገኘሁበት ቤተሰቦቼም ድሮ የባለባት ቤተሰብ ነበሩ። አቅም አላቸው፣ የተማሩም ሰዎች ናቸው። እነሱ ከጴንጤነቴ ይልቅ የሚፈልጉት በትምህርት መንገድ ነው፣ ይሄ በስራ መንገድ ነው የሚያምኑበትና ሁሌ ይጨቀጭቁኛል። ይሄ የማያዋጣ ይሉኛል። ይሄ በየቦታ ስብከት ትኖራለ ወይ ስብከት ለኑሮ ይሆናል ወይ ነው የሚሉኝ። እና ተማር እኛ እያለን እንርዳ የሚል ሀሳብ አለ። የቸርች ነገር ደግሞ ድሮም እንደነገርኩ የተደራጀ ነገር አልነበረም። 86 ወደ አዲስ አበባ መጥቼ ትምህርት ልከታተል ሌላም ስራዎች ብዬ አሰብኩኝና ሁሉን ነገር ቤተሰብ ጨረሱልኝ። ሊመጣ በሚል ጊዜ ግን ጌታ አልጋ ላይ ጣለኝ። ልክ እንደ ሙሴ ማለት ነው፣ ካላገለገልከኝ ይገልሃለሁ የሚለው እኔ በመንገዴ ላይ አይቻለሁ። ሰባት ወር ሙሉ ያንን 86 አልጋ ላይ ነው ያሳለፍኩት። በኋላ እኔም በእግዚአብሔር ፊት ያው ያሰብኩት አልሆነም። ሰባት ወር ሙሉ አልጋ ላይ ነበርኩ። ቤተሰቦችን በየቦታ አሳከሙኝ። አልተፈወስኩም። ንስሐ ገብቼ አገለግላለሁ በሕይወት ካኖርከኝ ብዬ ከጌታ ጋር ቃል ገባሁ። በኋላ ጥቂት ሕፃናት እኔ እያሳደግኩ ያሉ ልጆች መጥቶ እየጸለውልኝ ወተትን ባንቴላ ሲያፈሳ እናያለን አሉኝ። ራእይ ማለት ነው። እዛን ቀን ተፈወስኩ። አባቴም ልጄ ለምን ይሞታል ብሎ ጠየቃቸው። ይፈልገኛል በሕይወት እንዲኖር። ያው ትልልቅ የአማኞች ስላሉ የእሱ ድሜም ያሉ ሰዎች ነበሩና ሲጠይቃቸው እግዚአብሔር ይፈልገዋል አሉት። የጴንቴ አድባር ነው የሚፈልገው ብሎ ጠየቀ። አዎ እሱ እምቢ ብሎ ነው አንተም ስለምትጨቀጭቀው ነው ብሎ
ስለዚህ እስከሆነ እግዚአብሔር ነው ያኖረው እግዚአብሔር ያኖረው ብለው ሰጥተው ሳቸው እንግዲህ ለጌታ ሳልፎ ሰጥቶኝ ማለት ነው። ከዛ በኋላ አገልግሎቴን ቀጠልኩ። 1988 ከኛ አካባቢ ስብሰባ የሚመጡ ሰዎች ስነመለኮት ትምህርት እንዳለ ያው ለዚህ መማር የሚችል እሱ ነው ብሎ እኔን ጠቁሙኝ። መጥቼ እስከ 90 ዓመተ ምህረት እዚህ ተማርኩ አዲስ አበባ። ከዛ አድቫንስ ዲፕሎማ በሙሉ ወንጌል ተምሬ ወደ ምዕራብ ተመለስኩ። እዛም ባይብል ኮሌጅ መሰረተን ስናስተምር ነበር። እዛው ራሱ አሁን በዲግሪ ደረጃ አድጓል ያ ትምህርት ቤት ወደ ማስተርም ሊያሳድጉ ነው። እኛ በሰርቲፊኬት ነው ጀመርነው። በኋላ መጨረሻ ላይ 1993 እግዚአብሔር ከዚህ በኋላ ወደ ኢትዮጵያ ምድር ሁሉ ስለመልክ ከዚህ ወጣለኝ እግዚአብሔር ተናገረኝ። መሪዎችም ስለሚያውቁ ጸልዩልኝ እንደ እግዚአብሔር ፈቃድ እዚህ መጣሁ። እዚህ መጥቼ ከአምጣቴ በፊት እግዚአብሔር መንገድ አዘጋጀልኝ። ከባሌ ጋበዙኝ እና ፓስተር ጻድቁ ወደዛ ኮንፈረንስ ጋበዙኝ። እዛ ቦታ ላይ ጌታ ብዙ ታምር አሰራ። በጎባ ላይ ፓስተር ጻድቁ ባይብል ኮሌጅ ያስተምር ነበር ያኔ። መጥቶ መሰከረ እና ስለ ጸጋ ስጦታ እንዲህ የሚመሰክርለት አገልጋይ አለ እንደ ብሎ ልጆች እዛ ኮሌጅ ጋበዙኝ እንደገና እንዳገለግላቸው። ምክንያቱም እነሱ አውቁኝም። በዛ መሰረት በስድስት ወር ውስጥ በኢትዮጵያ ምድር ሁሉ ዙር ያገለግልኩ። ከዛም ተከፈተልኝ። እዛ በቃ እንደዚሁ አዲስ አበባ ቀጠልኩ። ንፋስል ክምር ወንጌል ነበርኩ። መጨረሻ ላይ እዚህ መገናኛ መጣው አሁን ያለውበት ማለት ነው። መገናኛ ደግሞ አገልግሎቴን አይቶ ትልልቅ እግዚአብሔር ሰዎች ምዛ ቸርች ውስጥ አሉ ዛሬም አሉ አሁን ያለውበት ቦታ ያው ያገልግሎቴን ነገር ከታችም እስከዚህ ማጠንተው እንደነ ነገሮችን ካዩ በኋላ ነብይ ያርግን እንጸልይልህ አሉኛ። እኔ ያመለከትኩት መመልከቻም አይደለም ያሰብኩት መሳብም አይደለም። በእርግጥ በወቅቱ አዲስ አበባ ውስጥ ነቢያቶች አልተሾሙ መምሩ ወንጌል አልተሾሙ። እነሱ እንግዲህ እግዚአብሔር በእኔ የሚሰራውን ስራ አይተው አምኖ አገልጋዮቹ ካሉ በአንተ እንዲታየናል ብሎ ጸለውልኝ። እኔም ያው እንደዚህ አይነት ጥሪ እንዳለ እንትኑን ባላቀው አገልግሎቱን አቀዋለሁ ይሻልኩ። እግዚአብሔር የተመሰገነ ይሁን አሜን። እንደዛ አሁን ነብይሽ ጥላ ይባላል ማለት ነው። ያው እዚሁ መገናኛ ሙሉ ወንጌል ላይ እግዚአብሔር ይመስገን። አንድ መጽሐፍ ልጻፍክ ነበርና ምንድነው መናገር የፈለከው? እግዚአብሔር የሰጠህ ነገር ምንድነው? ዛ ላይ ስለዚህ መጽሐፍ ምንድነው ትገልጻለህ? መጽሐፉን የጻፍኩት የዘመኑ ችግር የዘመኑ ችግር ስጦታ ወይም አሰራር የሚለውን ነው። እና እንደምታምነው እንደምናቀው ያው እኛ ቤተክርስቲያን ፔንቴኮስታሎች ነን። ያው በጸጋ ስጦታ የምናምን ሰዎች ነን። አሁን ደግሞ በዚህ ዘመን በተለይ አንዳንድ ወጣ ያሉ ከመጽሐፍ ቅዱስ ውጪ የሆኑ አሰራሮች ብቅ ብቅ ያሉበት ዘመን ላይ ነው። አንዳንዶቹ እነኑ ነሳውቁ ጸጋ ስጦታን እየተቃወሙና ያዳፈኑ ያሉበት ሰዓት ላይ ነው። ስለዚህ ስጦታ ከመለኮት ስለሆነ ስጦታ ስተት የለውም። ችግሩ የተኛው ነው የምለውን ቅዱሳንም እንዲያዩት ደግሞ ይህንን ያህል ዘመን አገልግዬበታለሁ በዚህ ጸጋ በትንቢትም በፈውስም በመገለጥም በትምህርትም ፕራክቲካልም ስለማውቀው ጌታ ስላሳለፈኝ ችግሩ ያለው ስጦታ ላይ አይደለም። ስጦታ ከመለኮት ነው። ከመለኮት የሆነ ምንም ስተት የለውም። ስተት ከአሰራር ነው። አሰራር ደግሞ ልዩ ልዩ ነው። ሁሉም በሁሉ የሚያደርገው ጌታ ነው። በብሉይ ኪዳን ዘመንም እውነተኞች ነበሩ፣ ውሸተኞች ነበሩ። በአዲስ ኪዳን በጌታም ጊዜ በሐዋርያትም ዘመን ስለዚህ ሰዎች በሚፈጥሩት የስተት አሰራር እውነተኛው ልምምዶች ከቸርች ውስጥ እንዳይጠፋ። እግዚአብሔር የሚናገር አምላክ ነው፣ የሚያጽናና አምላክ ነው፣ የሚፈውስ አምላክ ነው። በተለይ ኤፌሶን 4:11 ስታነበው ሐዋርያትን ነቢያትን አስተማሪዎችን ወንጌል አገልጋዮችን ይላል። እግዚአብሔር ጸጋ ስጦታን ለአራት ዋና ዓላማዎች ሰጥቷል። አንደኛ የክርስቶስን አካል ለማነጽ፣ ሁለተኛ ለወንጌል ስርጭት፣ ሶስተኛ ለእግዚአብሔር አብ ክብር፣ አራተኛ ሰዎች ወደ ክርስቶስ ኢየሱስ ሙላት ለማሳደግ።
ስጦታዎች ሲኖሩ ነው የክርስቶስ ቤተክርስቲያን ውበት የሚኖራት። በእግዚአብሔር መንፈስ የሚሰራውን ስራ ሰው ምንም ያህልም የሚድብኖረው አይሰራ፣ ዕውቀትም ቢኖረው አይሰራ። እኛ በተለይ እንደ ዛሬ ሰዎች ወደ ዕውቀትም አድርገው ነቢያት አዋሪያት ብሎ የኤፌሶንን 4:11 በትክክል መቀበል ሳይጀምሩም ስጦታው ነበረ፣ ጌታ ስራ ሰራ የነበረ ነው። ደርግ እንደሚወርቅም እኛ ስንሰማ ነው የነበርነው፣ እንዳለው ነው የወደቀው። የሚመጣውንም የሄደውንም የሚሰራውንም ነገ ሊሆን ያለውንም የሚናገር አምላክ አለ። ስለዚህ ጸጋ ስጦታ የእግዚአብሔር ስጦታ ነው። እንደውም በግሪኩ ቻራስማታ የሚለው በነጻ የሚሰጥ እግዚአብሔር እንደወደደ በሕዝቡ መካከል የሚሰራ ስለሆነ ቤተክርስቲያን ይህንን ችላ ማለት ከጀመረች ውበቷ ይጠፋል። ወደ ክርስቶስ ኢየሱስ ሙላትም አታድግም። ደግሞ ይህ ብቻ አይደለም፣ ለጥቂት ስጦታዎች ብቻ ትኩረት መስጠት ሳይሆን ለሁሉም ስጦታዎች፣ አንድ ሕንፃ ተሰርቶ እስከሚያልቅ ድረስ ብዙ ባለሙያ እንደሚያስፈልግ ሁሉ ለእግዚአብሔር ቤተ ክርስቲያንም ብዙ ጸጋ ስጦታዎች ያስፈልጋሉ። ስለዚህ አሰተኞችን አይታችሁ በአሰራር ብልሽት ምክንያት እውነተኛውን እንዳትገፉ፣ እውነተኞች አሉ። እኔ በአገልግሎትም እንዳየሁት በመጽሐፍ ቅዱስም እንዳየሁት የሁሉም ዳኛ የበላይ መጽሐፍ ቅዱስ ነው። ጌታ ለሕዝብ መመሪያ የሰጠው መጽሐፍ ቅዱስ ነው። ነቢያቶችም ቢሆኑ በመጽሐፍ ቅዱስ ላይ አይሰነጥሉም፣ በመጽሐፍ ነው መመራት ያለባቸው። ለምሳሌ የብሉይ ኪዳን ነቢያቶች በሙሴ ሕግ መሰረት ነው የሚተነብዩም የሚያገለግሉም። አሕዛብ ቤት እንኳን አይሄዱም የሙሴ ሕግ ስለሚከለክል። ትንቢቶቻቸው የሚፈተሸው በቃሉ ነበረ። አሁን በዚህ ዘመን አንዳንድ ቦታ ላይ ያለው ችግር ምንድን ነው? እንዲህ ይታየኛል እኔ ተቀብቻለሁ በሚሉትም ሰዎች ችግር ይፈጠራል። አንዳንዶቹ ደግሞ እነሱን ለማስተካከል በሚፈልጉበት ጊዜ የሚወስዱት እርምጃ እሱም ጸጋ ስጦታዎችን እያጠፋ ነው። የጥንቃቄ ጉለት የሚወስዱት እርምጃ ምክሮች ራሱ ሌላውን በማጠፋ ካልሆነ በስተቀር ችግር እንዲፈጠር ምክንያት ይሆናል። በእኔ ግምት አስተማሪም አዋርያም ነቢይም ወንጌላዊም በትርፍ ጊዜ የሚያገለግልም በሙሉ ጊዜ የሚያገለግልም ክርስቶስ መካከለኛ አድርጎ ማይሰብክ ከሆነ የክርስቶስን ውበትና የበላይነት የትንሣኤን ጌታ የሚመጣውን ጌታ የማይገልጥ አስተምሮ ራሱ ስህተት ነው። ስለዚህ አስተኛ ነቢያቶች ብቻ ሳይሆን አስተኛ አስተማሪዎችም አሉ፣ አስተኛ ነቢያቶችም አሉ፣ አስተኛ ሐዋርያቶችም ነበሩ። ነገም ይቀጥላሉ፣ ሊኖሩ ይችላሉ ጌታ እስከሚመጣ ድረስ እስከመጨረሻ ፍርድ ጊዜ ድረስ። ግን እነሱ የእውነተኞችን መንገድ ሊዘጉ አይገባም። ቅዱሳን እውነትን ለይቶ ማወቅ አለባቸው። እውነት ደግሞ የእግዚአብሔር ቃል ነው። እነዚህ ጸጋዎች እርስ በርሳችን የምንጋጭ የምንጠላላ ሳይሆን እግዚአብሔር የሰጠን እንደውም በኤፌሶን 4:11 ላይ ነው። ይገርማል ብታየው 12:13 ላይ አይደለም፣ እንደውም በአንድ ረፍት ነገር ላይ የመጽሐፉን ክፍል ስታነብ እግዚአብሔር ስጦታን የሰጠው የአገልግሎት ስጦታን የሰጠው ሁሉ ተደጋግፎ የክርስቶስን ውበት እንዲገልጡ የጨለማውን ኃይል እንዲያሸንፉ የክርስቶስን ብርሃን ወደዚህ ምድር እንዲያመጡ። ስለዚህ ስጦታዎችን ያለ አግባብ መጠቀም አለ። አንዳንድ ጊዜ አንዳንዶቹ ከትራዲሽናል የለመዱት ይሄ ከባህል የለመዱትም አንዳንድ ሲያደርጉት አያዋለ ጌታ ያላለውም ማለት ነው፣ ጌታ ያላደረገውም። ስለዚህ መፍትሄው እኔ እግዚአብሔርን ቃል አይቶ ለሚያገለግል ሰውና አለው የሚል እንዳይወድቅ ጠንቀቅ ስለምልም የተቀባውም ሰው በፍጹም ትሕትና እግዚአብሔርን እየፈራ ራሱን ቼክ እያደረገ ቢያገለግል ዘመኑ የጸጋ ዘመን ነው። ጌታ ቀጥሎ ስራውን ይሰራል። አንዳንድ የስህተት አገልጋዮች ተደባልቀው ይመጣሉ እና እውነተኙ ለምን ትገልጻለህ? እዚህ ላይ ምንድን ነው ጌታ ኢየሱስን በምሳሌ ሲያስተምር በእግዚአብሔር መንግስት ያሉ ሰዎች እንደውም አንድ ጊዜ ሲናገር በመረብ ነው ጌታ ተናገረው። መረቡ አሳውንም ይይዛል እንቁራሪትንም ይይዛል እባብንም ይይዛል ነው ያለው። ይሄ የጌታ ንግግር ነው።
ወደ ቤተ ክርስቲያን የመጡ በመሆኑ የዳኑ ናቸው የሚል አመለካከት የለኝም። ያልዳኑም አሉ፣ ያልተለወጡ እንደውም ያልተፈቱ ይሄ በፍሬያቸው በህይወታቸው ታቋል። በሌላ ቋንቋ born again ያልሆኑ ይሄ ዳግም ከጌታ ያልተወለዱ ሰዎች ቸርች ውስጥ ሊኖሩ ይችላሉ። ያከፉ መንፈስ አይወጣ በዛው መንፈስ የእግዚአብሔር መንፈስ አስመስሎ ሊተነብዩ ይችላሉ፣ ሊናገሩም ይችላሉ። አንዳንዶቹ ፈውስ ራሱ አስመስሎም ሊያካሂዱም ይችላሉ። እኔ አለርግጠኛ ነው የሚለው ያው ነገሮቹ የሚለየው በፍሬ ነው። ስለዚህ ቤተክርስቲያን ጸጋስተውታን ከመቃወም ይልቅ በእግዚአብሔር ቃል ሰዎችን አስተምራ አሰልጥና ደግሞ ወለተኛ ለሚሚዶች ያላቸው ሰዎች በጸጋ የህይወት ምስክርነት ያላቸው ሰዎች መድረኩን ቢይዙ ወለተም ቢያስተምሩ ውሸተኞች ስፍራ አገኙ። ወለተኞች ብዙ ጊዜ ወለተኞች ያው እንደምናቀው አይቸኩሉ። ብዙ ጊዜ መልእክት ለለው ነው የሚቸኩሉ፣ የሚወጣው መልእክተኛ አይቸኩሉ። እግዚአብሔር ሲልቀው ነው የሚሄደውም የሚቆመው ማለት ነው። አንዳንዶች ቢዝነስ ሴንተር ያደረጉት አንዱ ጸጋስቶታል። የነፍሳትን ቢዝነስ ሴንተር ሳይሆን የኑሮ እነሱ ይፈልጉት ነገሮች ሊሰሩ ስለሚችሉ መድረክ ለዝም ብሎ ከመስጠት ይልቅ መለየት ጥሩ ነው። እኔ አንድ ጊዜ ቅድም እንዳልከ ምራፍ ሳገለግል በደርግ የነበረ ያልተለወጠ በመናፍስት የታሰረ ጎሌ የሚባል አገልጋይ ነበርና ያው እንግዲህ አገልጋይ ነኝ ስላለ ነው አገልጋይ የሚለው እንጂ አገልጋይ አይደለም። እና ቸርች ውስጥ ጌታ ቀብቶኛል አለ። ከትልቅ ቸርች በጣም ርቃል የሱ ያለበት ከኛም ቸርች ከ8 ኪሎ ሜትር አካባቢ ነው የሚርቀው ነው የ8 ሰዓት መንገድ በጣም ሩቅ ነው። ጌታ ቀብቶኛል አለ። አስነሳቸዋለሁ አለ፣ ፈውሳቸዋለሁ አለ። አንዳንድ ምልክቶችን በመናፍስት ኃይል ሰራ። ሰዎች ከእውነት ወደ እሱ ዞር አሉ። ገደላቸው ወደ አንድ አራት ሰዎች። አስነሳቸው አለ አለ አልተነሱ። መጨረሻ እኛም ስንሄድ ተቃወመ። መጨረሻ ላይ እግዚአብሔር ጣልቃ ገባ፣ የመንፈሱን አሰራር አፈረሰ። እኔ እዛ ነበርኩ። ከአጥቢያዬ ከተላኩ ሰዎች ውስጥ መካከል አንዱ ነኝ። እውነተኞች ቅኖች መጨረሻ ላይ እንደውም ልሳን ሲጀርሱ እንዳይነገራሉ። ምክንያቱም በፊት በመጽሐፍ ቅዱስ እናምን አንሞትንም አልተደበደብንም ፈውሳቸው አለው የሚለሰው ነው እስከሚገልል ድረስ መጣ ነው። እንግዲህ እግዚአብሔር ጣልቃ ገባ። ያቺ ቤተክርስቲያን ዲዳሙድ ወንጌላ ተምትባለው ዛሬ እግዚአብሔር ፈውሷታል። ብዙ አገልጋዮችን አቆመዋል። ሁሉን ማመን ያስቸግራል። ለምሳሌ ሙሴ ታምራት ቢያደርጉ እንኳን አትመኑ ብለዋል። ወደ ጣዖት የሚወስዳቸው ከሆነ ሙሴ ያን ታምራት አድርጉ ማለት ነው። እንኳን የተወሰነ ነገር አስመስሎ ሊያደርግ ይችላል። ሐዋርያ ጳውሎስን መልእክት ያመጣችለት ያቺ ሴት የሐዋርያ ሥራ ምዕራፍ 16 መልእክቷ እኮ ስተት የለም። እናንተ የእግዚአብሔር ባሪያዎች ናቸው የእውነትን መንገድ የምታስተምሩ ማለት እንዲህ ያለችው ግን ላለመመታት ነው እንጂ ለከተማይቷ ገቢ የምታስገባ ያልተፈታች ዳግም ያልተወለደች ያልዳነች ግን አዋሪያትን እስከማናገር የደረሰች መልእክት እስከማምጣት የደረሰች ጳውሎስ ያው ደሰምንግስ ወዴት የመለየትም ጥበብ ስላለው አዳመጣትና ክፉ መንፈስ እንዳለባት ሲያቅ መንፈሱን ገሰሰው። መንፈሱ ወጣ። መንፈሱ ሲወጣ እንደውም የከተማን ሰው ያደራጀበት ይላል። ጳውሎስን እስከሞት ድረስ ተደብቆ እዛ ቦታ ላይ ነው ተደብቆ ነበረ። ግን ጳውሎስ ፊት ግን ሊቆባልቻል። በራችን ይከፈት ኢየሱስ ወደኛ ይምጣ። ምን የማይሆናል ከቶ የማይሳካ ምረቱ ከቀደመ እርሱ ከራራልን ቋጠሮ ይፈታል ጌታ ሲደርስልን። በራችን ይከፈት ኢየሱስ ወደኛ ይምጣ። ምን የማይሆናል ከቶ የማይሳካ ምረቱ ከቀደመ እርሱ ከራራልን ቋጠሮ ይፈታል ጌታ ሲደርስልን።
ببيت يكرتشي ما سيرو وزيت ببزو مدقا تمولتا تشتتشي ايداين مكفل مراتو بستولني لك ارو زماني زيت الرفلين يعني ناي لجوشي سكاك انت رستوال روروه واملاكي زيتو نفس سوال زيتو نفس سوال براتشني كفت يسوس ودن يمتا من يمي هنا لك تو يمي ساكا مرتو كقدم ارسو كرارالن قاطرو يفتا الجيتا سيدرسلن يالن يلمقب ماتشت كتوان كرجو تشغارا ستبابك موتن املاكينا منيو يا تشينو ستهوت يرهابون زمن بتقى بالفكوت انجدي على الربم انجراي هونوال بقوجو يوس قبتو قوعدين مولتوتال قوعدين مولتوتال براتشني كفت يسوس ودن يمتا من يمي هنا لك تو يمي ساكا مرتو كقدم ارسو كرارالن قاطرو يفتا الجيتا سيدرسلن عمست انجرانا ولتا سوچالون انجد يا يبك آنم عسان عفتو هزبون يالا تشيهون عمتو علينا باركو يترابو تقبو انديهم ترفو يترابن هدو يسوس علالنم مقبن فلقا عالتن كراتتنم عنن كراتتم براتشني كفت يسوس ودن يمتا من يمي هنا لك تو يمي ساكا مرتو كقدم ارسو كرارالن قاطرو يفتا الجيتا سيدرسلن وين تجو عليك دسر قدم تنوش وها مولو علي ببعدو تشوغانوش يسر قنعو نفرت شوهت عدمته كافي تنعو يليك والنعو تعفته يسوس كتقنع يالك اني جمرال قدرتين بمشفنه دستاتشيني هونال دستاتشيني هونال براتشيني كفت يسوس ودن يمتا من يمي هونال كتو يمي ساكا مرتو كقدم ارسو كرارالن قاطرو يفتا الجيتا سيدرسلنه